ጌታዩ ገብረጽዮን አለ ጌታቸው ረዳ አለ እንደገና ደግሞ አበይ ስባትና አቦይ ጻሃያ አሉ ሌሎች የማይተዋወቁ ማናውቃቸው አሉ። ተነስተን አሁን ተምቢን ቆላ ተምቢን درس ነው درسን ያለን ሌሎቻቸው ደግሞ መቀለን ተቆጣጥረውታል እንገናኛለን አገረ ሰላም እንደያዙት ሰምተናል ሀውዘን ተይዟል ከዛ በእጭላ ያለውም ይዟል እኛ ሁን ያለነበትና የገባነበት ከአብያድ ከተማ ተምቢን ከዛ ቀጥላ ወርቃምባ የምትባላለሽ ያውዘንና የአዷ መገንጠያ ወርህ የሚባሉት ልቁ ወንዝ መሻገር አይችልም ብሎ ያዘጋጀውን እሱን ተቆጣጥረን ከወርቃምባ 10 ኪሎ ሜትር ርቀት እንገኛለን። ትላንት ባገኘነው ምርኮኛዎች የነሱ አጃቢ የሚተዋወቁም ጭምር አግኝተን በስድስት ብረት ለበስ ዙሪያውን እየተጠበቁ ኮማንዶ እየተጠበቃቸው ወርቃምባ ከተማ ላይ እንዳሉ አረጋግጠናል። ያን በማረጋጋታችን ማታ አስደብድበናቸዋል። ወደ 7 መኪና ሲነዱ አይተናል። ዛ የነበረ እንዳለ ባለ ስልጣን ትናንት ማታ ተበታትኗል። ዛ ውስጥ የነበሩ የታዩ ገብረጽዮን አለ ጌታቸው ረዳ አለ እንደገና ደግሞ አበይ ስባትና አቦይ ጻሃያ አሉ ሌሎች የማይተዋወቁ ማናውቃቸው አሉ። ለኛ እዚህ አሁን እየተዋጉ የነበረ 10 ካናል ያሁን ያገኛችሁት ጀነራሎች በብዛት ዛው ነው የተዋጉና ጀነራል ከበደ ዛ ነው ጀነራል ጆን የሚባል ዛው ነው ወለጋ ብለው የሚጠሩት የነገብረጽዮን የጀባ ወይም ያርባብተና መቀሌ የሚኖር ዋና የነበረ የልዩ ኃይል አዛዥ ምሽጉ ላይ ሲዋጋን ነው አለ። ትላንት 11 ሰዓት ነው ያባረርናቸው። ያን 10 ካናል ካዝነ በኋላ እሱን ለማስመለስ 5 ጊዜ ጸረ ማጥቃት ታርጓል። ዛሬ 5 ጊዜ ጸረ ማጥቃት ሲያረጉ ጨፍጭፈን መልሰናቸዋል። አሁን ጦርነቱ አልቋል ውጊያው ግን ትንሽ ይቀራል። እዚህ ተነስተው ቆላና ደጋ የሚባል ነገር የለም እንግዲህ በኋላ ወደ አቅመራ የሚባል ወደ ተከዜ ጫፍ ወደ አማራ ክልል ጫፍ ተከዜ ፍየልውሃና ዲማ የሚባል ቦታ ላይ አቅመራ የሚባል ቦታ አለ። ድሮ እነሱ ባዶ 6 ኪሎ ሜትሩት ወደዛ አካባቢ የተወሰኑ አማራሮች ድርስ ምልስ ይያሉ እንደሆነ ማውቀናል። ቀለብ ውሃ ነዳጅ ይያጡ እንደሆነ ማውቀናል። ስለዚህ አሁን ያጠናቀቀነ ነውና ክፍለ ጦርም ምርጥ ክፍለ ጦር ሆኖ ተደራጅቶ ወደ ኤርትራ ማፈግፈግ አርገን ከዛ ተደራጅተን ከባድመ እስከ ተምቢን እየተዋጋ ያለ ክፍለ ጦር ነው። 31ኛን አፍርሻታለሁ ብሎ የነበረ ወያኔ አልፈረሰሽም ደም ይልክ ሰጥቶና እስከ ደረጃ ደርሰናል። የህዋት የጥፋት ቡድን ከኢትዮጵያ መወገድ በሀገሪቱ ላይ የሚያመጣው አንታይ ለውጥ እንዳለ የሚናገሩትና ከአዲስ ሚዲያ ኔትወርክ ጋር ቆይታ የነበራቸው ደራሲና ፖለቲከኛ አንዳርጋቸው ጽጌ አሁንም ግን ቡድኑ በነበረበት ወቅት የሰራቸው ሴራዎች በተግባር እንዳሉና ስጋቶች መሆናቸውንም ያነሳሉ። ተጠቅላላው የኔ ስለተወገደ የኢትዮጵያ ችግር ይወገዳል ማለት አይደለም። ከ97 ምርጫ በኋላ ተጠቅላላ የወሰሯቸውና የሰሯቸው ነገሮች የበለጠ እነሱ ተወግደውም ችግሮች እንዳይወገዱ አድርገው ነው ሄዱት ያለው። 97 ላይ ያልነበሩ ከዘር ጋር የተያዙ ተቋማት መስርተው ነው ሄዱት ያለው። በቅርቡ ሀገር መከላከያን ሞጋት የሚችለውን የትግራይ ልዩ ኃይል በተመሳሳይ በሆነ መንገድ በሌሎችም ክልሎች እንዲደራጅ ያደረጉት ከ97 ምርጫ በኋላ ነው። ስለዚህ አገሪቷን ዝም ብሎ በፖለቲካ አመለካከት ብቻ አይደለም በዘር የከፋፈሉት ከ97 ምርጫ በኋላ በጦር ኃይል ጭምር በዘር ተደራጅቶ ማዕከላዊ መንግስት መጋጠም የሚችል ጉልበት ያላቸው የክልል ኃይሎች ፈጥረው ነው ሄዱት ያለው። ኢኮኖሚ ዘርፉም ጭምር በዘር ላይ የተመሰረተ እንዲሆን የተሰራው ስራ ሌላው የጥፋት ቡድኑ ማሳያ መሆኑን ነው አቶ አንዳርጋቸው የሚናገሩት። በኢኮኖሚ አደረጃጀትም እንደዛው ነው ያደረጉት ያለው። ኢንተግሬትድ የሆነ አንድ ቦታ ላይ የሌለው ነገር ሌላ ቦታ ላይ እንዲመረት አንድ ቦታ ማብቀል የማይችለውን ነገር ከሌላ ቦታ ያለ ህዝብ ገዝቶ ተጠቃሚ በሚሆን ደረጃ የተቆላለፈ ኢኮኖሚ እንዳይኖር ሁሉም ክልል የራሱ ቢራ ፋብሪካ እንዲኖረው የራሱ የሲሚንቶ ፋብሪካ እንዲኖረው የራሱ ኢንዱስትሪያል ፓርክ እንዲኖረው ኢንዱስትሪ የሚባል ነገር በማይኖርበት ቦታ አካባቢ አሁንም ደግሞ ቀስ ብሎ ደግሞ አግሮ ኢንዱስትሪያል ያለ ይሄዳል ያለው እና በሌሎች አገሮች ክልሎች አንድ አገር እንደ አካባቢው ሪሶርስ እንደ አካባቢው የሚገኝ ነገር የሰው ኃይል በቃት እንደ አየር ጠባዩ
የተከፋፈለ የኢኮኖሚ ሴክተር ነው የሚወስደው። በሀገር ውስጥ ሲሰራ ከነበረው የሴራ ፖለቲካ በተጨማሪ በዲፕሎማሲ ሰበብ የመራቢያን አገልጋይ በመሆን ጭምር ያከናወኑት ተግባር ዛሬ ላይ ቡድኑ የሀገር መከታ በሆነው መከላከያ ላይ ጭፍጨፋ እያደረገ እንኳን መራቢያን ተደራደሩ ማለታቸው በመክንያትነት ተጠቃሽ መሆኑን ያነሳሉ። ይሄን ሁሉ አመታት በኢትዮጵያ ውስጥ ተጽሞ ዲሞክራቲክ የሆነ ሁኔታ እንደሌለ ከፍተኛ ዘረፋ እንደሚካሄድ በጨለማ ከኖርማል ስርቤቶች ውጪ አፋኝ ቦታዎች ላይ ሰዎች እንደሚደረጉ ሰዎች በብልታቸው አንድ ጥፍር እንደሚነቀል ያወቁ አንድ ቃል ተናግረው አያውቁም ያለው ማለት ይችላል። ምራባያኖቹ የነሱን ጥቅም ስለሚያስጠብቁ ዛሬ በተለያዩ የመራ ሚዲያ ኢቭን ዲፕሎማቶች ሳይቀሩ የኮንግረስ ሰዎች ሳይቀሩ ነህርማን ኮን ምናምን የሚጽፉት እንዲያየው ነው። በሙሉ ከዚህ አገር በተዘረፈ ሀብት በዛን ጊዜ የምዕራብ መንግስታት አገልጋይ በመሆን ወያን የተነሳ የኢንቨስት ያደረገው ነገር ውጤት ነው አሁን ይያየን ያለነው። መከላከያ ሰራዊትን የሚያክል ኃይል አርደው ገለው መብረቃዊ እርምጃ ወስደናል ብለው አደባባይ አድሚት ያደረጉትን ሰዎች ጋራ ተደራደሩ እነሱ ላይ እነሱ እንደውም ዋናው ነገር እንደውም ተጎጂዎች እንደሆኑ እየተደረገ በተለያየ ሚዲያዎች ላይ በተለያየ ዲፕሎማሲ ሰርክል ተቀላላ ምንናየው ነገር በሙሉ ያኔ እንዴት እንዳገለገሏቸው መግለጫው ነው። ሁለተኛ ማገልገል ብቻ አይደለም ያለው በከፍተኛ ደረጃ ከኢትዮጵያ ህዝብ የተዘረፈ ሀብት ለስንት ጋዜጠኞች፣ ለስንት ሎቢስቶች፣ ለስንት ዲፕሎማቶች እንደተ ፖሊሲዎችን አዘጋጅቶ ለውይይት አቀርባል። የኢዜማ ሊቀመንበር የሽዋስ አሰፋ ፓርቲያቸው የተሻለ ተቀባይነት ያለው እንዲሆን የሚያስችሉ እጩዎችን እያዘጋጀ እንደሚገኝም ጠቁመዋል። እንደ ኢዜማ ተመረጫነታችንን የሚጨምሩ በሶስት መሰረታዊ ነገሮች ተመረጫነታችንን ከፍ ማድረግ ምን ይችላል ይመስለኛል። አንደኛው የድርጅት ቁመና ነው ወይም የድርጅት አቋም ነው። በድርጅት መዋቅርም በጽፈት ቤቶችም በአባላት ብዛትም በፋይናንስም በሐሳብም የተደራጀ ዘመን ተሻጋሪ ፓርቲ አቁመናል የሚል እምነት አለኝ። ሁለተኛው ጥሩ እጩ ማቅረብ ነው። ዝም ብሎ በድርጅት ስም አርማና ምልክት ብቻ የሚመረጡ ሳይሆኑ በራሳቸው ችሎታ ጭምር በየወረዳቸው የሚመረጡ እጩዎችን ማቅረብ እንችላለን የሚል እምነት አለኝ። ሶስተኛው እና ዛሬ የተቀመጥንበት ጥሩ የፖሊሲ ዝርዝሮች እንዲኖሩ ማድረግ ወይም የሐሳብ ፍትፍቶች እንዲኖሩ ማድረግና እነዛን ለጆሮ በሚጥም ለምላስ በሚጣፍጥ እና ቀልብን በሚስብ ሁኔታ አቅርቦ የሚመቸው ሁሉ ወደዛ እጁን እንዲሰድ ማድረግ መቻል ማለት ነው። ቲዩመሪ ፕሮፌሰር ብርሃኑ ነጋ ሁኔታ ተፈጠረውን የዲሞክራሲ ድባብን በአግባቡ ለመጠቀምና የዜጎችን ፍላጎት በዘላቂነት ለመመለስ የሚያስችል ዝግጅት ልናደርግ ይገባልን ብለዋል። ፖለቲካን ማየት በአጭር ጊዜ ባሉ ጩኸቶች ሳይሆን በረጅም ጊዜ ሊደረስ የሚፈልግበትና ያንድን ማህበረሰብ ምንነትና ፍላጎት ራሱ ለማወቅ አንድ የተወሰነ የኤሊት ክፍል በሚያረገው ጩኸት ሳይሆን አብዛኛው ማህበረሰብ ምንድን ነው የሚፈልገው የሚለውን ለማወቅ በመሞከር ነው። ለመጀመሪያ ጊዜ ዴሞክራሲያዊ ስርዓት የመፍጠር እድል አለ። ከዴሞክራሲያዊ ስርዓት እንጎዳለን ብለው የሚያስቡ ብዙ ትልቅ ጥቅም ሲያጋብሱ የነበሩ ኃይሎች ያሉበትም ጊዜ ስለሆነ ይሄንን በቀላሉ ዝም ብለው በቃ ግድ የለም ተሸንፈናል ብለው ጥለው ስለወያኔ ብቻ አይደለም ማወራው በህብረተሰብ ውስጥ ባጠቃላይ ያ ሬዚስተንስ አገንስት እውነተኛ ዴሞክራሲያዊ ስርዓት እንዳይመጣ ሬዚስተንስ ገና እንዳለ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዴንማርክ የውጭ ጉዳይ ሚኒስትር ጄፒ ኮፎርድ ጋር በስልክ ተወያዩ። በውይይታቸውም አቶ ደመቀ በትግራይ ክልል ስለ ተካሄደው ህግ የማስከበር ዘመቻና የሰብአዊ እርዳታ ሁኔታን በተመለከተ ገለጻ አድርገዋል። በአሁኑ ወቅት መንግስት የህግ የማስከበር ዘመቻውን አጠናቆ ክልሉን መልሶ መገንባትና ማረጋጋት ላይ እየሰራ መሆኑን ለዴንማርክ የውጭ ጉዳይ ሚኒስትር ገልጸውላቸዋል። የፌደራል መንግስት የትግራይ ክልልን መልሶ ለማደራጀት ከተቋቋመው ጊዜ አስተዳደር ጋር እየሰራ መሆኑንና የህወሓት ወንጀለኞችን አድኖ በመያዝ ለህግ ለማቅረብ እየተንቀሳቀሰ መሆኑንም ጠቁመዋል። አቶ ደመቀ ዓለም አቀፍ የሰብአዊ እርዳታ ኤጀንሲዎች በችግሩ ተጠቂ ለሆኑ ሰዎች ድጋፍ በመስጠት ከመንግስትና ከሌሎች ባለድርሻ አካላት ጋር በቅርበት እየሰሩ በመሆናቸው ምስጋና አቀርበዋል። የኢትዮጵያ መንግስት ስደተኞችና ተፈናቃዮችን ወደ ቀያቸው ለመመለስ ከሱዳን መንግስት ጋር በጋራ በትኩረት እየሰራ መሆኑንም ጠቅሰዋል። የዴንማርክ የውጭ ጉዳይ ሚኒስትር ጄቢ ኮፎርድ በበኩላቸው
መንግስታቸው ሰባዊ እርዳታ ለመስጠትና የሰላማዊ ዜጎችን መብት ለማስጠበቅ የትኛውንም አይነት ድጋፍ ለመስጠት ቁርጠኛ አቋም እንዳለውም ተናግሯል። ሁለቱ ሚኒስትሮች ኢትዮጵያ በቀጣይ ጊዜ ስለምታካሄደው ጠቅላላ ምርጫ የተወያዩ ሲሆን የዴንማርክ መንግስትም ድጋፍ ለመስጠት ፈቃደኛ እንደሆነ መግለጹን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።